سلام سلام تاني استلني نديت ناتشو يوم تي كوزير مياس ببالا غرو تلفزيون تجم روال زاري منغري عند ليت يالي پروغرام نو جيلا تشو يقربكوت انغداني غاب بسكوت عند يه artificial intelligence نا يه immersive technology expert انغداني غاب بسكوت لاتشو دانيل جيتا تشو يبالا لنغداني كسوغانو قوي تامنا درغو عزقاج ناك عبير مياسا لما يهونين عبرا تشو ينكو يو داني مخان دنا متا እንኳን ደህና ቆየኝርሚ እስቲ ስለ ራስ ትንሽ አጫውተን ዳንኤል ጌታቸው ባላለው የጉዞ ቴክኖሎጂስ መስራችና ዋና ስራ አስኪያጅ ነኝ በእኛ አገር ውስጥ በኢመርጂንግ ቴክኖሎጂ ላይ ተሰማራ ኩባንያ ነው አራት አመት አንድ ከስድስት ወር የሚሆን በዚህ በቨርቹዋል ሪያሊቲ በኦግመንትድ ሪያሊቲ ሚክስድ ሪያሊቲ እንዳጠቃላይ ኤክስቴንድድ ሪያሊቲ እና በሌላኛው ደግሞ ሮቦቲክስ አይቲ እነዚህ ዘርፎች ላይ የየራሳችንን ፕሮዳክቶች እና ሰርቪሶች ያቀርባል ነው ያለ ነው ያው ከቴክኖሎጂው ዓለም ነኝ ያለሁት በጣም ደስ ይላል እንደ AI ወደ artificial intelligence ውስጥ ማለህበት እንዲሁም ደግሞ አጠቃላይ immersive technology ወይ ደግሞ ነኝ extended reality ላይ በደንብ አለህበትና እስቲ ስለነሱ ያለውን እንቅስቃሴ አሁን ከረንትሊ ያለውን እንቅስቃሴ ንገረ ያው AI አሁን ሁሉም ሰው የሚያጠበት ጊዜ ነው ብዬ አስባለሁ ለማወቅ ጥሩ አጋጣሚ የተፈጠረበት ነው ስፔሻሊ ChatGPT ከሰማን በኋላ ብዙ አይነት ነገሮች የሚያስደነግጠንም አለ ምን አይነት ጊዜ ውስጥ እየገባን ነው የሚያስብለናል ድጋሚ ደግሞ ሆፕ በጣም ሰዎችን ብዙ ቱሎች ማገዝ እንደሚችሉ ደግሞ የታየበትም ነው ፕሮፌሽናሊ ስታዩ ማለት ነው እና በእኛ ማገር ብዙ ካምፓኒዎች አሉ እንደዛ እየሰሩ የነበሩ እንደና አይኮግም ያሉ ከበፊትም AIን እንደ ትልቅ እንትን አይተው ፒላር ይዘው በካምፓኒያቸው ውስጥ የሚሰሩ አሉ ግለሰቦችም እዚህም እዛም ካምፓኒም ውጪም የሚሰሩ አሉ ሶ አጠቃላይ አሁን ላይ የምታየው ነገር የቴክኖሎጂው እንዲሁ በጥሬው አደገ ብሎ ከማየት በዘለለ ቱሎቹ ገብተው ምን ፈልጋቸው ትምርት ላይ የተለያዩ ሴክተሮች ላይ ገብተው የሚጠቁሙበትን ነገር አይ ቲንክ እየታየ ይመስለኛል በቨርቹዋል ሪያሊቲም ስትመጣ ትልቁ ማሳያ አሁን ላይ እየመሩ ያሉት ትልልቅ ቴክ ጃይንትስ ምንላቸው ፌስቡክ ጉግል ቲክቶክ ሁሉም ካምፓኒዎች ማለት በሚችለው ደረጃ ማይክሮሶፍት የየራሳቸው ጋር ሄድሴት አላቸው ይሄ ምን ያሳያል የወደፊቱ ቴክኖሎጂ አሁን ከመናቀው አራት ማዘን ስክሪን ከኮምፒውተርም ይሁን ከስልክ የሚወጣ እንደሚሆን ነው ቅርብ ያው ስካውን አፕል ነበር የሌለው አፕልም ማሳውቋል አሁን በቅርብ ጆን ውስጥ እንደሚያጣ እይታቸው ሁሉም ትልልቅ ካምፓኒዎች ወደዛ ነው የኛም ፍላጎት እነሱ ያዩበትን በእኛ አቅም ተረድቶ ካሁኑ ተዘጋጅቶ ለዛ የሚሆኑ ስራዎችን መስራት ነው ማለት ነው ሰው ተፈላጊነቱ ከነሱ ስራ ማየት ይቻላል ልክነ አንተ እንዳልከው ነው ስፔሻሊ የአርቲፊሻል ኢንተለጀንስ ሪቮሉሽን ወይ ደግሞ አብዮት ያለበት ዘመን ላይ ያለን ይመስለኛል ለመጠቃቀስ ሞክራል አጠቃላይ ደግሞ ይሄ VR ለዚህ VR ነው ሰርኩት እንጂ አጠቃላይ ማሽፍ ቴክኖሎጂ ላይ ያሉት እንቅስቃሴዎች እኛም ኢትዮጵያ ውስጥ ለሚኖሩ ትልቅ ድርጅቶች አፕላይ ያደረጉት ይመስላል በቴክ ጃይንትም ደረጃ ባይሆኑ ለተለያዩ አገልግሎቶች እየተጠቀሙት ይገኛሉ ብዙ ኢንዱስትሪዎች ውስጥም ጥቅም እየሰጠ ይገኛል አንተ VR ላይ ነው በዋናነት ወደ immersive technology እና extended reality ላይ ነው ያላችሁትና እስቲ እሱን ምን ምን አይነት ኢትዮጵያ ውስጥ ካለው ነባራዊ ሁኔታ አንፃር ምን ምን አይነት ቦታዎች ላይ አፕላይ የተደረጉ ይገኛሉ ቴክኖሎጂ ያው አንድ ሌቭል ነው አንዳንዴ እንደ ራሱን እንደሞያ ማየት አለ እንዴት ነው VR ብቻ የሚባለው እዚህ ሴክተር ላይ ነው ብሎ የማየት ወይ ቴክኖሎጂውን ብቻ የማላመድ ይመስላል ግን ትራንዚሽን ነው ኢቮልቭ የሚያደርግ ነገር ነው ሶ VR በጣም ትልቁ ዓለም ላይ በጌሚንግ ነው የሚታወቀው ኢንተርቴይንመንት ጌሚንግ ምናምን ላይ ይታወቃል እኛ ሀገር ላይ ግን አንድ ዩስ ኬዝ መስጠት ነው የፈለግነው ወይ በቀላሉ ዩኒክ በሆነ መልኩ ለሰው የምንታይበት ለዓለም የምንታይበት ዘርፍ ነው መምረጥ የፈለግነው ስለዚህ ቴክኖሎጂው በባለቤትነት እንደ ቴክኖሎጂ ካምፓኒ እሱ ላይ እንደ ባለሙያነቶች ባለሙያነታችንም እዛ ላይ ነው ማተኮር የምንፈልገው ግን ለምሳሌ ቱሪዝም ሴክተሩ ነው መነሻ ያደረገው ኦኬ ቱሪዝም አንደኛ ኢትዮጵያ በቱሪዝም በጣም ትልቅ ሀገር ናት ያ በጣም ብዙ የሚጎበኙ በታሪክ በትል በቅርስ በትል በተፈጥሮ አቀማመጥ በትል በጣም ብዙ አይነት ነገሮች አሉ እነዛን
ማሳየት ማስጎብኘት ዲጂታሊ ፕሪዘርቭ ማድረግ ጄነሬሽኑን የሚመጥን ነገር ማዘጋጀት ሚዲያ ወይም በዛ መልኩ ነው እናሳልፈው ምንልበት አንድ ያገኘ ነው ቪአርን ወይም ዘ ኢመርሲቭ ቴክኖሎጂ ላይ ሶ ቱሪዝም ትልቁ ነገር በር መክፈቻ ምክንያቱም ቪአር አዲስ አይደለም ለዓለም እኛ ከነሱ አይተነው ያመጣ ነው ግን እዛ ውስጥ ምናሳያቸው ነገር ነው አዲስ ኮንቴንቱ ነው አዲስ ያ ኮንቴንት ደግሞ ለኛ ሀገር በጣም ትልቅ ቫልዩ ያለው ትልቅ ትርጉም ያለው እንደ አድዋ እንደነ ሶፉ መርኬቭ ብዙ የሰራናቸው ፕሮጀክቶች ውስጥ ለኛ ትርጉም ያላቸውን ነገር ማስተዋወቅ ምንችልበት ሚዲያ ነውና ይሄን መሰራት ይችላል የሚለውን አሳይተንበታል ለኛ ሀገር ለውጮቹ ደግሞ አዲስ ኮንቴንት በዚህ መልኩ መሰራት ይችላል ከአፍሪካ ማየት እንችላለን የሚለውን ያዩበታል ማለት ነው ሶ ቱሪዝም ተልቁን በር ከፈተልን ሴክተሩ እሱ ነው ግን እኛ የቱሪዝም ኤክስፐርት ሆነን አይደለም ለቱሪዝሙ ሚንስ ነው የፈጠርነው ሁለተኛው ደግሞ የአሁን እየገባንበት ያለው ከቅርብ አመታት በኋላ የኤዱኬሽን ዘርፍ ነው ኦኬ ኤዱኬሽን ደግሞ ትምህርት ምን እናምናለን እኛም አብረውንም የሚሰሩ ፓርትነሮች በተለይ አሁን በጣም ትልቅ የኛ ዊንግ ደግሞ አለ በደንብ አብረን ኢኮሲስተሙ ላይ የምንሰራ ጨዋታዎች የሚባል ቲም አሉና በእነሱ ጌም ቲንኪንግ የሚባል ነገር ላይ በደንብ ይሰራሉ ኦኬ ጌም ቲንኪንግ እኛውን ሐሳባችንን የሚያስቀይረው እንዴት ነው ጌም ሲባል ጨዋታው ምናምኑ ነው ምናስበው አቴንሽናችንን ካንዳንድ ይወስዳል ግን የትልቁ እንትን በጨዋታ መልክ ትምርት ማወቅ ጨዋታ መስሎት አንድ ሰው የሚያየው ነገር አይራሰው ያንን ሜንታሊቲ በየዘርፉ ላይ መክተት ነው ሶ ቴክኖሎጂ ላይ ስታመጣው ወይ ቪአር ላይ ስታመጣው በጌም መልክ ኬሚስትሪ ልታስተምር ትችላለ በጌም መልክ ታሪክ ልታስተምር ትችላለ አሁን ቀስት ጌም ሆኖ የሆነን ዘመን ብታስተምራቸው ታሪኩን ስቶሪ ብትሰጣቸው ልጆች ጌም ሲጫወቱ ጌሙን አይረሱም በጨዋታ መልኩ ሳይሰለቻቸው ስለሚማሩ ኦኬ ሶ እንደዛ ሁለቱ ዘርፎች ላይ እንሰራለን ለከና አንተ እንዳልከው ነው በኤዱኬሽን ዘርፍ ላይ ሆኖ ነገሮችን ኢማጂነሪ በሆነ ፎርማት ወይ ደግሞ ኢንተርቴን በሚያደርግ ፐርስፔክቲቭ سنማሩላችንም ስልጣና ላይ ምንም سنወስድ በጣም የተለየ ነገርን ኤክስፒሪየንስ ማድረግ እንችላለን ስፔሻሊ አንተ እንዳልከው ታላላቅ ሀገሮች በሚሊተሪው ኢንዱስትሪ ላይ ይጣቀሙታል በሜዲሲን ይጣቀሙታል ስፔሻሊ እነኚ ሰርጅን ዶክተርስ መጀመሪያ የሰው ልጅ አካል ሄደው ቀዶ ጥገና ከመስራታቸው በፊት በቪአር experience ያደርጋሉ አጠቃላይ ሰውነት ክፍሉን even እስከ driving license address ሰው ሄዶ መኪና ዋናው መኪና ከመንዳት በፊት በVR experience ያደርጋል እንደዚሁም ደግሞ አውሮፕላን የሚያበሩ ተላልቅ ፓይለቶችም ሳይቀር ተላልቅ ድርጅቶች VRን ለብዙ ሴክተር apply ያደረጉት ይገኛሉ ለከነ so educational purpose ያልከው በጣም ትኩረት ስለሚሰብ entertain በሚያደርገው ወይ የኛን attention በቀላሉ focus አድርገን ነገሮችን experience ማድረግ እንችላለን እንዴ ከዚህ ወጣ እንበልና እንደ አንድ እዚህ ኢመርሲቭ ቴክኖሎጂ ላይ እንደሚሰራ ወይ እንደው አጠቃላይ ነኝ ወደ ቨርቹዋል ሪያሊቲ ተጠጉተን ሜታቨርስንም ብንወስድ ወደ ሱ ላይ የተመረመራችሁ የሰራችሁ ትገኛላችሁ AI ላይ ስፔሻላይዝ ያደረክ ትገኛለ አጠቃላይ የAI ሪቮሉሽንን እንዴት ታየዋለ እንዴት ነው ባንድ ቃል AI ብዙም ቦታ ስጠየቀው ባይዘይ ምንድነው አርቲፊሻል ኢንተለጀንስ ይላል ሰውና ታውታን ሶሰራሽ ለቀት ምናምን ብለ በደንብ አማርኛውን አጠንክረ ሶሰራሽ ጉዝና ብለ ትችላለ AI ራሱ ዲፋይን ለማድረግ አንድ ጥሩ ላይክ ሰማውት ዴፊኒሽን AI ዲፋይን የሚያደርገው ሰው ራሱ አርቲፊሻል ይሄ ሶሰራሽ ለቀትን ዲፋይን የሚያደርግ ሰው ወይም እንዲ ነው ብሎ የሚተነትን ሰው በራሱ ለቀት ልክ ነው በራሱ ኢንተለጀንስ ልክ ነው ኦኬ ስለዚህ ራሱ ኢንተለጀንስ የሚለው ራሱ እንደየሰው ይለያያል ምን አይበት እይታ ተነካሪው ጥልቀቱ ይለያያል ብዙ ሰራውን የግድ ፕሮፌሽናል ስለሆንክ አይደለም ለቀትን የምትለካው ስማርትነስ ምናምን ብለን ምን ነው ስማርት ስልክ ምናምን እንላለንና ኮመንዲ ኮሌክቲቭ አቀማችን የታየው ኦኬ ነገር እንዲ ነው እንልውና ቦታን ሰጠዋለ ምናልባት አሁን ቻት ጂፒቲ ሲመጣ ለህቀቱን እንዴት ነው ትንሽ ያንገዳገደብን እንዴ እንዲ ሁሉ ተቶን ሄዷል እንዴ ቀድሞ ያስጠነቀቁት ራሱ ወይ ልክናቸው እንዴ ማለት ጀምረን ሶ እንዴት ነው ብንል አንደኛ ትልቁ ነገር የሰው ልጅ ክሪኤሽን ወይ ኢንቬንሽንስ ምንላቸው ራሱ ሲሰሩ የሰውን ችግር እንዲፈታ ነው የመጀመሪያው አላማው እንዶም አሁን በዘርፍ ውስጥ ኢቲካል AI የሚባል ነገር አለ ኦኬ
ኢቲክስ ጠብቀ እንድትሰራ ያስገድዳል። እንደ ህግ ማለት ነው። እንደ ህግ ማለት ነው። ህግ ማለት ይከብዳል ግን እንደ መርህ ነው። የራስ የሆነ ሩልና ሬጉሌሽን አለ። ግን በዛ በኢቲካል AI ዴቨሎፕ የሚያደርጉ ግለሰቦች ተቋማት ምናምን አላማው ሰው ልጅ ሊያስብ ሊደርስበት ለምሳሌ መድኃኒት ለመፍጠር የሚፈጅብን ጊዜ 20 አመት ከነበር ዛሬ በ5 ደቂቃ ውስጥ ጄኖም ሲኩዌንሱን ሰርቶ በሽታው እንዲኖ በናም ብሎ ሊያወጣ ይችላል። ግን በሽታው ለበሽታው መድኃኒት የሰራበትን ፍጥነት በሽታ ሊፈጥር ይችላል። ለከነ ቀዳይ በሽታ ኮቪድን አይተነዋል ገብቷል አይደል? በሲሙሌሽን እንደ ቻት ጂፒቲ በሽታ የሚፈጥር AI ብትሰራ የሰው ልጅ በአንድ ምሽት አልቋል። በጣም አስፈሪ ሃከሮች አሉ ዓለም ላይ ብዙ ሲስተሞችን ማለፍ የማይከብዳቸው ሃርድዌሩን የሚፈጥሩ ሲስተምን የሚረዱ ጎበዝ ምንላቸው የነሱን ዕውቀት AI ቴክኦቨር ካደረገ ወይም ከቻለ እና ወደ ምናቀው ኢንተርኔት ውስጥ ዲፕሎይ ካረገ ነገ ማታ ወይ ዛሬ ማታ ኒውክሌር ሊለቀቅ ነው ማለት ነው። ገብቷል አይደል? አደጋው እንደዛም ነው። ሶ አንዳንድ ሚስቴክስ በእኛ ልክ በእኛ ፍጥነት ልክ ስለማናስበው የአድቫንቴጁን ያህል ዳሜጁ ጎን ለጎናል። ሶ ያለበት ደረጃ የቱ ነው ሲባል ሁላችንም እናቀዋለን ማለት ምን ችልበት አይመስለኝም። በግልጽ ለማውራት የትኛው እንደሚፈጠር አናቅም እኛ ኮንትሮል የለንም። አሁን እንዳጠቃላይ የሰው ልጅ ህግ ካላወጣለት ካልገደበለት ሚስዩዝ ከተደረገ ብዙ ጋቨርንመንቶች የራሳቸውን ይሄ ኢንተለጀንት የሆነ ማሽን ኢንተለጀንት የሆነ AI በደንብ ዴቨሎፕ ማድረግ ከቻሉ ልክ እንደ ቻት ጂፒቲ እየጠነከረ ከመጣ the next ምን እንደሚሆን ማወቅ ይከብዳል። ግን እስቲ ምንም አይኖር ግን አሁን ባለን ሴክተሮች ላይ ገብቶ ምን ሊያጠፋ ይችላል ብንል በጣም ብዙ ስራ አለ። ለምሳሌ ስራ አጥነትን ይጨምራል ማለት ይከብዳል። ስራዎች ይሻሻላሉ በሚል ይቀየርልኝ ለኔ ለምሳሌ ድሮ አንድ ትላንትና ፓነል ዲስከሽን ላይ የሰማሁት ሲያወራ አቀራ ይቀርጻል መስክለምት ነው የሚያደርገው ስራው ፎቶግራፍ ሲመጣ ፔንቲንግ ስራዎችን አስቀራ ተብሎ ነበር የሚስሉ ሰዎችን ለከለት ነው። ስራዎች ይሻሻላሉ ይጠናከራሉ። አሁን እኔ AI ሲመጣ የሚጠፉ ስራዎች ይኖራሉ የሚጠፉ ግን ደግሞ የሚፈጠሩ ስራዎች አሉ እንደ አዲስ የሚፈጠሩ አሉ። ያንን ማለት ከቻለን ኢቮልቭ ማድረግ አለ። አሁን አንድ ስራ ነው ከምን ዘመን እስከ ምን ዘመን መቆየት አለበት ብለን ማየት አለብን። ለአዲሱ ስራ ደግሞ ይሄ ትውልድ አልተዘጋጀም ያ ነው የሚስራችን ለኛ አይመስልም። እኛ እየዘገየ ነው በኮምፒውተር ፍጥነት ልክ አንሄድም። ኮምፒውተር ወይም ዓለም ላይ በሚሄድ የቴክኖሎጂ እያንዳንዱ ኩባንያ ስፔሻላይዝ ባረገው ስራዎች ልክ አንሄድም። ስለዚህ ለሱ እኛ እንዴት ነን ምን እየሰራን ነው ምን አይነት ተቋማት አሉ ኢንፍራስትራክቸራችን ምን ያህል ነው እሱ እኛ የቤስራ እኛ ካላስተካከል ነው እዛ ጋር ሄደ ስራ ስለሚያጠፋ ብለን ራሱ ምን ተጠብቀው ጊዜ ዌስት ነው። ለምን አሳይቶናል። ኦኬ የኛ የዲግሪ ፕሮግራም የጆርናሊዝም ይበልጣል ቻት ጂፒቲ የሚጽፍልህ የጆርናል ይበልጣል ኮሌክቲቭ አቀም የሁለት የሶስት አርቲስትን ባህሪ ተረድቶ የሚያመጣው ግጥም ይቀላል ወይስ አንድ ገጣሚ አሁን ላይ የሚጽፈው ነገር ይቀላል? ሶ አንዳንዴ ኦሬዲ ያሉትን ነገሮች ማንቋሸሽ አይደለም በኤአይ ክሪኤቲቪቲ ይደነቃል። ግን እኛ ምን ሰጠው ቫልዩ እየተቀየረ ከመጣ ችግር ነው። በዚህ ምሳሌ ማሳየህ የባህል ልብስ ድሮ ጥለቱ እንደሆነ የሚባለው በሸማኔ ተሰርቶ ያምን ነው አይደል? አሁን የሆነ ሀገር ፕሪንት ተደርጎ ይመጣል። እኔ አይ በዚህ ብሬ ምሮ ስለተወደደ ይሄን ልግዛ ካልኩ ቫልዩ ሰጠውት ከዛኛው አይደል? በቃ ባለኝ አቅም ይሄንን መግዛት ነው የምችለው አልኩ እና ያምራል። ሰው ደግሞ ተቀበለኝ አርግም ሄድብን ቦታው ያምራል አለኝ። አንተ አሁን ምንድነው ኮሚኒቲው ቫልዩ እንድትሰጥ አደረገ ለእንዲህ አይነት ነገር ኦኬ አይደለ? ሶ ባህል እናረጋዋለን። ስለዚህ ያኛው ይቀር ይመጣል። ከዛ ሽመና እኮ ቀረብነን ቫልዩ ነው ያስቀረው እንጂ እኛ ምን ሰጠበት ቫልዩ እንጂ ሙያው ስለቀረ ወይ ሙያው ስለሚይዘው ነገር ስለመጣ አይደለም። ስለዚህ የሚጽፉትም ክሬቲቪቲ የሚሰሩትም ሰዎች የነሱ ሙያ ስቲል አለ አርቲስት ሆኖ ተፈጥሯል። ግን AI ሲመጣ AI የሚያመጣውን ነገር ሞር ቫልዩ የሚያደርግ ትውልድ ሲመጣ ምን ማርኬት ከሌለው አንድ ነገር አታመርተውም ትችላለህ ማለት ግን ገበያ ላይ አትቆይም። እንደዛ አይነት ነገር ነው አሁን ቢጂታም ይፈጥርብን ብዙዎቻችን። ግን አሁን ላለንበት AIንም ክሬቲቭንም ሁለቱን ፊውዝ አድርጎ መስራት ደግሞ ትልቅ ጠንካራ ሆኖ አሪፍ ነገር የሚያሳየን ነው። ምክንያቱም በፊት የሚፈጅብህ ጊዜ አለ አንድ ነገር ለመስራት ሌትስ ሴይ 100 ምናምን PDF አንብበ አንድ ነገር ሰማራይዝ አድርገህ ለመረዳት ፈልክ አዎ ከባድ አይደል ማንበብ አለብህ
فرد بيت وسط هون يمكروا أجرات على الواميك خاصت هج ناس تمارد يعني أنسون منون منون ناس جبوا أيو إنتليجنت وانا هجوجني أكا عندي أنا تونجيل بلاو سيناريو سيزو بس زي أنا كات عندي ليهون شلا ليه عندي أشكتار عندي تبقى كا بتأمل بس نيجي مين لا يو ميتشلون نجار أيو يعكسوال سو أسيستيف تول أدرجة بس سектор ليس تكتم بتأمل ده كمان إنيام توريزم لا يمكر نوصلادن مالتر مزيمية تجا يمكر أشوتو بتأمل تروج على جانو كابزو perspective أنظر مالبات أنيندوم سرعتني أشاد تعلم ميلون تيجي لنا سالنا برابزو that's all which is good AI ترونا جرنو I mean يسأل لج أتاك على كاراكتر ميمي كادرغو ويندمو سلطنو ب machine learning model سلطنو كذا بحاله بسلطنو منجد ملسو لسويتش بوساني ميسات كونه دسولج ويندمو ممكن أتابع ميون كونه بزول كده ويراشو هنا أدعوا أتشمال أدعوا أتشونم mention أدرغا أتشوال بدام ترونا جرنو جن عندي توبة للو أجروش لي بزات تلاك أجري تانم كمي مرود جمرو بمنستير درجة ميالو بزو تكنولوجيا لي يمرو للوت بالسلطانات شاورم شمال لده أجروش بتهلي بتأم بمعدك لي لما يجينو أجروش AI بتأم وساينو بلويلر so من جنوس يعني تاسع بزيكا artificial intelligence خلا دوا أجروش نا بمعدك لي لما يجينو أجروش أني كأستاذة أو تجري اللبيني. قد كيمبلمنتيشن ديتنا ميلونو. I think لا أساس بأن ميكا بس كهول ما كات. أردت نذكر. كأقول لكامبني وتشم. كمان قصتك قاماتن ستايو. حسب وش تجري اللو. ساتلايت ميسفل لجنال. AI ميسفل لجنال. 5G ميسفل. يتشعل نقدر يتشعل عند السرعة رجال يسفل لجنال. عندنا دي من نائبات ما نصرنا يمسلين يعني هي يدرك سيبال نو بس دي يدرك إيش هي هاي يدرك سيبال نو بس دي دم يدرك جميل سايد يفتر على ممكن يعطوا عنده طرول بس التكاسة معه من علبات كليل وش تجروش أنصار أي نور كمالة يزللها بمسارته إيه يعني أي مت أنا ميل سو أي نور البيع لس يو بوتها إيه ما شجع شجع كزينياو هينيو كده يمالة تي priority good date إياك إميون بتاعك من علبات يعني سهل. جن specifically نزدي تكنولوجيا وش لاي النورانة النيكالة. يا سفر اللي قال دبلنا ندرجو. بلت عندهم كهالي جمرة. نو عندن لمالف عندن شجر لمالف. تللك تكنولوجيا وش عند طول ميت دكامو. يعني هون مجيب سرابية. زبية بربري نازيت بسات عند مالت. أي تجمع ماري ده مولي الأكلت جا ونام meaningful نقدر متبلاو ومتسرعوا باقي ingredients ينورهن أكابيله. أفريقيا ده هنو مالت هلا تو نقدر نهله مالتنا ويميت أفت نقدر أتاجينيم ويميت أكمل نقدر أتاجينيم ميامرن product أيوة طالع. so لمثالي AI انسرع لمبلا AI engineer وش وش أصلت أنا جن تورو إنترنت كونكتيفيتي باينوره هلا بس هذي ويت تورو مبرات باينوره إنغريدينت سلالة موالة عيد أفت الله لكنة قبطان من قبل جمو ميت أفت شو ودوه عند تبلاله لان تمزونه دي تكمل بقى سيرفايف من الطارق أو ستبلام سلونه يعنين لما سايت يعنين لوك لما أمتات عندن دي لسه بتشاسيونه متوهيونه عنديو زيزر فوستنين عندن ديان منو ميت بقى نقدر ساينوره سبعة سكيورتي كاميرا بتتكر ويستنو ميهونه بس هو متبقى متشيله كهونه ما أدري من دينه متبقى منو بروتكت متعرقه هاي إنه ندزي عينات نجوروتشن أدرجن مثالي أهم يكتم على بروجكت وش على سكيورتي كاميرا وش منو ميهونه سكيورتي كاميرا سيرفيلانس كاميرا قشتو مهيد على بليليت ما نم عينهم يا إيطاليا أفريكانين بلو تتو مهيد على يسوي نفس ندزا فاليو من أدرج كهونه النزي تكنولوجي وش سو كم فلة جبلة عاد وش أجري بفيلم كله متعاون تارجوم بيجات سطوله كتماس يت قارن دل ريل تايم سيرش أدرجو لوكيت أدرج الله عند زينات بروجكت وش عاد بقى AI إنستيتيوت ميك الربو بالفون عند زينات فيشوال تراك مدرج إيه لما سلوا لسان تريت وشين لما سلات سلام لما فتار بلا سجات لما كان بس AI بتعمل عن كذا إيه جفرمنت عليه كله ولد هون إنتليجنس ب سيكوريتي بزود كمالو بس ميسيوز كاركم بزود داتالو يا معلمت دامجون مساتر الدوك ادم بابكات بوكات ساتر ساتر زجاج راسو ماسكبات ترادل ا
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ቢሮ ሄጄ ዳይሬክተር ጀነራል ሆነ መስራይ ቀር ቃለ መጠይቅ አድርጌያቸው ነበረ። ተቋሙንም ጎብኝቼው ነበር። በጣም የሚገርም የእይታ ለውጥ ነው ያደረኩት እዛ ተቋሙን ከጎበኘው በኋላ። አይ ዶንት ኤክስፔክት ዚስ ማች ጥሩ እንቅስቃሴ እንዳላቀለው ግን በዚህ ያክል ደረጃ በጣም ፕሮዳክቲቭ የሆኑ ስራዎች እየተሰሩ ናቸው ብዬ አልጠበኩም ነበር። በፕሮቶታይፕ ደረጃ ያሉም አሉ፣ ኢንአክሽንም ደግሞ በተግባር ወጥተውም ደግሞ ስራ እየሰሩ ያሉ አሉ። ጥሩ እንቅስቃሴ ነው ያለው ነው ማለት በመንግስት ደረጃ። በግል ሴክተሩም ስንሄድ የእናንተ ድርጅት አንዱ ማሳያ ነው። AI with immersive technology አጠቃላይ VR augmented reality especially augmented reality አሁን ኢንተሪየር ዲዛይን ለማድረግ ብዙ ሰውን ያቀለው ከውጪ በጣም ተላላቅ ካምፓኒዎች ኢንተሪየር ዲዛይን የሚሰሩላቸውን ሰዎች ሪሞትሊ ቀጥረው ወይንም ደግሞ ከውጪ የሆነ ፎሬነር ጋር ያምጥተው እና ቢሮቸው አስቀምጠው እንደሚያሰሩም ጭምር። ስለዚህ ቴክኖሎጂን እዚህ አገር ውስጥ ያለውንም ቴክኖሎጂ ኢምብሬስ ማድረግ ማቀፍ ሂደት ላይ ምን አይነት አዌርነስ መፈጠር አለበት ብለ ታስባለ? እዚሁ ጋር ልጨምርልህና ከኤአይ ጋር ተገናኝቶ ለምሳሌ ሶፍትዌር ዲቨሎፕመንት ወይ ደግሞ ይሄ በዚህ አገሪቷ ላይ እንደ መንግስትም ይሄ የፎሬክስን ከማስገባት አንጻር ብዙ ዲቨሎፐሮች አሉ። አንተም ባክግራውንድ እንደዛ እንደሆነ ስለማቅ ብዙ ልጆች አሉ ኢትዮጵያ ውስጥ ሆነው ኦንላይን ስራ የሚሰሩ የውጪ ዶላርንም ወደ ኢትዮጵያ የሚያስገቡ ማለት ነው። በዚህ ወይ ግን በዛው ልክ ያንን ስራ እንዳይሰሩ የሚያደርጋቸው ኢንፍራስትራክቸር ዝርጋታ ላይ መብራት ሊቆራረጥ ይችላል፣ ኢንተርኔት ፌላሪቲ ያለ ምናምን የመቆራረጥ ጉዳይ ያለ ምናምን ይሄ ኢሹ መሆን አልነበረበትም። which is በዚህን ሰዓት ግን እንዶ ከዚህ አንጻር ማያይዘን እንድትመልስልኝ ነው። አሪፍ። ለኔ አሁን መጀመሪያ ታለንት አለ ወይ ነው፣ ፍላጎት ያለው ሰው አለ ወይ? አለ በጣም። ምንድነው ኤክስፖዝ? ያው ኢንተርኔት አንደኛው ጥቀሙ ቪዛ ይጠይቃል ገብቷል አይደል? የፈለከው ሀገር የፈለከው ምቀዝ ያለህበት ሆነ አክሰስ ታደርጋለህ። ስለዚህ የፕሌን ቲኬት አትቆርጥ ሆቴላዊ ፈጠራችን ብያለሁ እኔም ፕሮግራሚንግ ሊካውን በፊት ምንም ፎር አፍሪካንስ ፎር አሜሪካንስ ዩሮፒያንስ ተብሎ ያልተፈጠረ ብያለሁ። ሶ እንደዛ ሄደህ የምታይበት ሚንስ አለ እና ብዙዎች ማንም ላይ ዲፔንድ ሳይሆኑ አሁን ላይ እንደውም ትምህርት ቤት ራሱ እኮ ሳይሄዱ የሚያቆት ነገር በጣም ብዙ የሆኑ ልጆች አሉ። እና በእንደዛ ታቃለህ ማለት ነው። ከዛ ሰልፍ ቶት ነው ብዙዎቹ እኔ የቴክ ላይ ማቃቸው በራሳቸው የተማሩ እኔንም ጨምሮ ማለት ነው። እንደ ግብአት ነው እንጂ የዩኒቨርሲቲው ትምህርት ብዙዎቻችን ሰልፍ ቶት ነው። ዩኒቨርሲቲ ትምህርት የራሱ ደግሞ በካሪኩለም የራሱ አሰራር አለው። አሁን ላይ ማልገባበት ግን ይሄኛ ምን ፈልገው የኢንዱስትሪው ሩጫ ያለው በራስህ ጥረት ውስጥ ነውና ያንን ታገኘዋለህ። ማን ምን አለ ማን ምን እየሰራ ነው ዓለም እንዴት እየሄደች ነው ምትለውን ታገኝበታል። መንግስትም አይ ቲንክ አሁን ላይ ትንሽ ጆሮ ያለ ይመስለኛል ለዚህ ለአድቫንስድ ለሆኑ ቶፒክስ ለማየት። እኔ አሁን ምን ትጠላለህ ብትለኝ ኢቨንቶቹ አይደለም የሚጠቅም ብዙ ጊዜ AIም ስለተካሄደ ምናምን አይደል። አንደኛው አዌርነስ ክሪኤሽን ኢቨንት አድርገ ማሳየት ነው ለኢቨንቱ ልክ ወይም ከሱ በበለጠ ደግሞ ሰው ጋር የሚደርሰውና የሚጠቅመው እንደ ሀገር ሰው ጋር ሳይሆን እንደ ሀገር የምትጠቀምበትን ቶሎ ነገሮች ማሟላት ነው። ብዙ ችግሮች አሉ። አዎ ግን እነዛን ችግሮች መቅረፍ ደግሞ የሚችል ታለንት ምቹ ሜዳ ደግሞ መፍጠር ደግሞ ሌላኛው ነገር። ሶ ይሄ እንዴት ነው ይሄ የፕራይቬት ሴክተሩ የፐብሊክ ፕራይቬት ፓርትነርሺፖችን በደንብ መስራት የሁሉም የቤት ስራ ነው። መንግስት ብዙ ሄዴ ካለው አዎ የግሎቹ አፕሮች አድርገው እንዴት ነው ይሄንን ምንሰራው ማለት አንደኛው የቤት ስራ ሊሆን ይችላል። ፋንዶች እንዴት ይምጡ? አሁን በብዛት ያው እኛም በዚህም በዛም የምንጠይቃቸው አሉ። አሁን ናሽናል ባንክ እንዲህ ቢፈቅድልን ለቴክ ሰዎች በተለይ ከውጪ ካምፓኒዎች ጋር ዲል ማድረግ ለሚችሉ ፈቃድ የሚሰጡበት አሰራር፣ ምክንያቱም እነዚህ ልጆች እዚህ ሆነው እንዲሰሩ እንዳይወጡ ከሀገር ለማድረግ መጠበቅ አለብን። እንትንህ ናቸው ወፐንህ ናቸው ወታደርህን ጎረቤት ሀገር አርገ ሰላም ነኝ አትልም ወይ የሀገሩ በትነ እኔን ይጠብቁኛል አት ወታደርህ እዚህ ነው ያለው እዚሁ ሀገር። ይሄ ደግሞ የቴክ ወታደር ነው የቴክ አርሚ ነው ቴክኖሎጂውን የሚይዝ ቴክኖሎጂውን የሚሰራ አንደኛ ፋይናንሻል ኢንካም ማምጣት የሚችል ሶ እነዚህን ሴክተሮች የሚጠብቅ የሚያሳድግ ሲሆን እና ፎሬን ኢንካሙን ስታስብ ማመቻቸት አለብህ። የተሞከረ ነው በጣም ብዙ ስራ አለ ግን ይሄ እንዴት ነው ተግባብተህ ደግሞ ይሄኛው ኮፒውን the best way ነው የምትልበት ብዙ ዲስከሽን ይፈልጋል። ያ
يعني هون يلو مالت هالشيء مثلاً accelerated program وشين يوم تتكامي هون باتجوا علو still جانا جانا بدهم بابرة مسرات علبة هون AI institute هي مجمعري هون conference pan African AI لا يوم تسات فنا yeah I know لما سعيت مكرنا لما كرب إن ديانات مدركوش لما كرارب بتاع ما عرفنا شو كن research experiment بتجمع هون اللي باتجوا بك أوردو متكامل لباتشو. سنتينات ريسيرش زلعي تناك. سنتينات بروجكت وتش كامبانيو تشيزو متناي تناك. يوتش وتشار. يعني هون مثلاً من دنو كالكين مزديكارا ييجي منك. يوتش وتشو متو. ينيان عكام قفتو. أوفركام دايرجول. لمن مسألة. إيه أوبن ماركت. برو ينيانو. تالنتو ينيانو. تشغرو ينيانو. نا. إسكان بالو يلين يالي جوتش بدن بمية متشنو. تنش مي كفافة توت مي. بروش كيس تكاكلو. يا كذا استكاكلة. ألفو هيدو وتشي درس كوبانية مكفتي مشلو أكمل شال. يعني هون لجوج بس كولارشيب. أيه هي هنا كرت مارد يالله. بق أنا زابي هيدي شالين يعني دو بتوت إيشال مكرو مكون لزام. عارف شو هيك. أنت زي من سرال. عند زاينات مكرت عليه. وأنا ثان نوع منكر. عند زاينات نكر. هلا استكاكل. قن من دنو عند زاينات أستاسو عندي مت أمي أرجع يومكو. يوم. كهلا يالله نكر. وده ما مرر وده رجامي درس ماشيس. إذا ما شايفين environment اللي هونا. ليلا نكر ويش تقدر قالنجي. دي قفتة تير بده. شون نجا environment وشون كمان قصته بقول يا لوي مثلاً يا اللي مالتنا ماشي. يا تما تشاتشي ميبانو كهون relative term منو قبتو على هون منهم نقدر إنه علتما تشيني مالتي شلالسون. هوتيل مالتنا. سبعة ستار هوتيلن بتهون. علتما تشيني مثلاً. كفي اللاجو تهن عند أرنولد البالانس ستة درجو. يما تشاتشي مثلاً نقدر مين يا الpain نوبلوم لما ورات هذا اللي. بقى مي فتة discussion مي فلقنا. عندنا دي تنشونون ما هو تربوزواي ما تشيني. إيه ما أمر المستم بتأمل ما سجل المستم ما درلهم يعلو discussion يفعل قال بقى wise هنا إيه professional decision يوصلك من قروش ما زدتهم يس يتوبي هنا تفترة هاد ما تطلع ما نمال يا زلمة جن الزيجار هين لما سرعت هين غير قديت ما نداتو لا من ستر وديك أكالتين أودي because this is like مهيري أدل بالمين بزي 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 مكنيات so fact إذا ستارة ميكلك كلها كالتين وشجر نجي ميفك الدنيا ميرد يال سيرد ميكلك كله سيرد يال عجزان سو بلي ما رجعت شلو يعني هون شجرو ميرد هسو زين كله جن شجرال هذا يعني لما استكاكل يين ياك مهون يال بتنا هي بزينه يا بزينه بلو دايركت ميرك تيم على باقي بفيد لهم هون دمو بزوال بزوال لا ساو لا راساتو بروف ارغو عليكم يا سو بنيا ايتا يانن نغر ما ماسقرت كچالن زي ميقروت انيا بتام بوطات حتى يلات اغرنا تبلوال ادك سبب انو كمتو وطات نو ادفانتجين بريبورت بتشا ساهون بتكو ما سعيت يشارل. ترو كامبانيوش بروفر قال. سدست كيالا نسو كامبانيوش أكادلو. يولو شيء بروجكت تالنت زيادة أتصورسي أرجو يمشي. جن يعني يا سويتش يديدنو. يولو شيء كامباني ما توس كي أتفان كذي أنستاو. يولو شيء كامبانيوش. يعني هون. سوستينيا راتينيا تيليكوم يوتيوب ليجوتش يكافتو تبيون. أيش؟ كأجستوما تام بتشادل، سيكسجين الإكسبرمنت ميادرج كوباني يانتو نستيتيو بس فاسيليتي عدل، ما زين عن دي بتسامو ده سايلة؟ ده سيلة لينج، أقوله تاني أنا قرطاقو، ده بتام كبرزو perspective إنه يقلش كاتشو، which is بتام ده ميل ييتانو ميزانو يهونه ييتا، جن اتشاغر نوراتم مال نوراتم اللي جو تشالي إنفست تادر قالتش، متانو منم يأكل يهون منم يأكل. تودرم تطلع لجوجو على إنفستر قالش لما سالي إنفستيو تشالو كهرباء بلا إنفستيو تبالا لتيبي أست يمارالو زي إنفستيو أست أمي أغنيو تنقدر لفور قدم هنا لم يتكمل شو نقدر يمتكمل تن تتكم خلي لولاي هي أجر لزه لجوجو إنفستر قال مالت إنفستر قو بوت هدمو يراش أجر إنفست لا تدر جب هنقدر شيء ونصرف متدرجو أونلاين فور كامبانيز لندزاينت كامبانيوتش نزه outstanding یه هونه skill یال لاتچو لجوجش سرو میاد درگو که هونه invest لادر رگ باچو این دمو ولت حال لست تاچوم اکال یوالو آدرلم مالت به اونه منگر لیتا کمیش لالو نالبات foreign income مام تاتو ببزونه کن یانن گیزه چون لذا کمیسه تو لگر آچو بیسه تو بهتام
بيستي هنا فاليو والله بزو فاليو تشن ديليفر ما درج يشالو بياسوا والله لما جمرنو داني بتام كبزو ايت انصار نو يجلسكو اندو بمجرشا ما استرالف متفلقو ملكت قال ادلو نستا ياو اي تكنولوجي نغر على القلب بيجيزي وراسن ابديت ما درج يالبي يمسلينيال طياقي مول مفلك اي ثينك عارف وقت عارف نو لندن زي ብዙ ነገሮችን ምን ተታዘብበት ነውና ትንሽ የሆነ እንዳንዘናጋ የሚለው ነገር عارف ነው እንደ ሀገር ጊዜዎች አመልጣሉ የሆነች ታይሚንግ ልከና ካለፈን ይበላሻል ድጋሚ ይሄ ተከታይ ነው ምን ነው ያውን ጊዜ ቀኝ ግዛት ጦረኛ መጥቶ ተዋክቶ እንዳድዋ ተዋክተን አባረን አሸንፈን ምናን አይደለም ቴክኖሎጂ ነው አዲ ቴክኖሎጂ ስሌቭ እንዳንሆን ሞጫችንን ስራዎቻችንን ቀድሞ መረዳት ያው ቀድሞ አንድ ነገር አትሊስት ይሄ ነገር ይጎዳኛልም ይጠቅመኛልም የሚል ዜጋ ማፍራት ከባድ ቤት ስራ ነው ስለዚህ ለመንግስት አካላት ይሄኛው ትልቅ አቅጣጫቸው መሆን አለበት ማመቻቸቱ ቦታ መስጠቱ ሰው ላይ መስራት ይጠቅማል በቃ ከመግዛት ለምን በቃቃ ነው በቃ ነገ ያስጠላህና ተቀይሯል ለከለ ሰው ግን ዳይናሚክ ውቀት ነው ያሻሻለ ያደገ ዲፌንድ የሚያደርገ ፎርስ ነው የፈለገ የጦር መሳሪያ ቢኖር ባሁን ዘመን ኦፕሬት የሚያደርገው ሰው ከሌለ ዋጋ የለህ ዘ ሴም ቲንግ መሳሪያው እንደሌለ ነው የሚቆጠር ለከለ ልክ እንደዛ ቃዎቹ ቴክኖሎጂዎቹ እንዳሉ ሰዎችን ማገዝ የሚችሉ ኢኮሲስተሞች መከፈት ፕራዮሪቲ መስጠት በቀላሉ ሀብታም የሆኑ ሰዎች ከአንድ እስከ 10 ጥራ ብለ ግብርና ላይ ናቸው ቴክኖሎጂ ላይ ናቸው ቱሪዝም ላይ ናቸው ላንተ ነው የቤስራውን መተው ስለዚህ ቴክኖሎጂ ነው ያንን ፕራዮሪቲ መስጠት ከሌላው ሴክተር በተለይ እንደ አፍሪካ ትልቅ አድቫንቴጅ ነው ሰው ለሁሉም የቤስራው ያ ነው ብዬ ነው ማምነው ያው እንበርታ በጣም አመሰግናለሁ ዳኒ በጣም ከብዙ አንጻር AI-ውንም ኢመርሲቭ ቴክኖሎጂውንም አጠቃላይ የቴክኖሎጂው ሙቭመንትንም በመላው ዓለምን ከኢትዮጵያ ጋር በማገናኘት በብዙ መንገድ ጠቃሚ የሆነ ኢንሳይት ነው የሰጠን ወደፊት እንደምንገናኝ ተስፋ አደርጋለሁ ስለመጣህ በጣም ነው ማመሰግነው እኔ ማመሰግናለሁ ቴንክ ዩ በጣም የተወደዳችሁና የተከበራችሁ ውድ ተመልካቾቼ ለዛሬ የሆምቴክ ዊዝ ኤርሚያስ በባላገሩ ቴሌቪዥን ከAI እና የኢመርሲቭ ቴክኖሎጂ ባለሙያ ከሆነው ከዳንኤል ጌታቸው ጋር ነበር ቆይታ ያደረግነው ሳምንት በሌላ ፕሮግራም በሌላ ርዕስ እንገናኛለን እስከ ሳምንት Welcome to